በስጋ እምትኖረው በማናችንም ዛሬ በምድር ላይ እንደሰው ይኖር ነው የሰውን ህይወት ስለተካፈልን ትሬንድ ስላደረግን ያንን ስላየን ነው ኮፒ ስለዚህ ነው የሰማይ አባታችሁን የምትቆርጁ ወይ እንደም የምትመስሉ ሆኑ ተባለ መምሰል ባንድ ቀን ይመጣል በየለቱ ካለን ህብረት የሚገኝ ነው ከዛ ያንን ህብረት ስካየን ያንን ውቀት ካገኘን በቀላሉ ያባታችንን ህይወት በየትኛውም ቦታ ላይ ላርግ ሁሁ ብለን አርለማት በተፈጠሮ እናደርጋለን ስለዚህ ኢየሱስ አንድ አመጡ የሰራው ታምራት የለም ላድርግ ብሎ አስደነገ የለም የሚወጣው ነገሮች ሁሉ በተፈጠሮ ነው ልክ ማንንም ሰው ዛሬስ ሰው ልሁን ብሎ የሚያስብ ሰው አለ እንደ ሰው እስኪ አክት ላርግ እስኪ እንደ ሰው ለላመድ ብሎ የሚጨነቅ የለም ተፈጠሯዊ ነው መንፈሳዊ ንግም ከብረት ኖር እንደዚህ ነው ማለት ስለዚህ ነው እኔ የምሰራው መንፈሳዊ ህይወት ተፈጠሯዊ ነው እኔ መንፈስ ዓለም ውስጥ ያለሁት ስለዚህ ስለተፈጠሯዊ ነገር ስነግርክ እንኳን ያልገባ ነገር ስለመንፈሳዊ ነገር ልነግርህ በጣም አትችልም ከባድ ነው ስለዚህ ንቃ ከዛ ግን ቀስ ብሎ እንደሚመጡ ስለሚያቅ ኢየሱስ ያስተማራቸው የመጨረሻ ጋር ያው ሰው እሱ ብቻ ሆነ ኢየሱስ ጋር ብቻ ሆነ ያ ነገር ወደ ማን ሆነ ማለት ወደ ሐዋርያትን ተሻገረ ለምን በአሶሲየሽን አብሮ በመኖር ወደዚህ ያቀም እንደሚመጡ ይታወቀ ከዛ በኋላ ኢየሱስ የሚያደርገው ነገር ማድረግ ጀመሩ ቀጥሎ ዛሬ አንድ ልጅ ብቻ ነበር በምድር ላይ ኢየሱስ ሞቶ እስኪነሳ ድረስ አባ ብሎ የሚጠራው አንድ ሰው ብቻ ነበር ኢየሱስ ሞቶ ከተነሳ በኋላ ግን አሁን አባ የሚሉ ልጆች በስተዋል ማለት ነው ስለዚህ ሁላችንም አባ ብለን የምንጮህበት የልጅነት መንፈስ ምን አድርገናል ተቀብለናል ስለዚህ አሁን የሆነን ሰው ኤልያስን ተቀመጥ ብለን አይደለም እናየው አሁን እግዚአብሔርን የማውቀው በራሴ ነው ወደ እኔ የሚመጣው በኤልያስና በአብርሃም አይደለም በራሴ ስም ወደ እኔ ይመጣል ለሮም ብሎ እግዚአብሔር ሰማይን ያናውጣል ፕሬዝ ጋድ ስጸልይ አሁን እኔ ው ጌታ ወይ አንተ እኮ ለአብርሃም አንተ እኮ ለሙሴም በራሱ ህይወት አብርሃምም በራሱ ህይወት አሮንም በራሱ ህይወት በእግዚአብሔር ዘንድ ምን አለው ተቀባይነት አለ ስለዚህ እግዚአብሔር አንተን ልክ ይሄኮ የነ ሙሴኮ ስራቸው ነው ማለት ያም ስራኮ ሌላም ነገር አይደለም ላንተ የተሰራ ስራ ነው እነ ሙሴ ሁሉ ያላኩ የተማማቱ የተሰሩ ስራ እኔ እናንተን ለማምጣት ነው የሚያስደንቅ አይደለም በጣም የሚያስደንቅ በቃ እኛ ኡብልነን በታር ለማት እነሱ እንዲያውም እየናፈቁ ድሪም ያደርጉት የኖሩት ህይወት ማን ነው እኛ እናንተ የምናየውን ነገር ለማየት ናፈቁ በሩቅ አይተው ምን አደረጉት ተሳለሙ ለምን አንድ ጊዜ ያ በሳትና በደመና የወረደ ተራራን ያናወጠ እንደ ህልምና እንደ ብልጭታ የሚያውት ነገር አባት ፍለፊት እንደሚያውታቁ ነበር ያቺን ቀን ያፈቁ ነበር አባት ጸጥና ዘግ ብሎ ባዶጉር መጥቶ ካንተ ጋር እንጀራ ያበላ የሚያወርበትን ቃል ድሪም ያደረጉ ነበር እኛ ዘመን እኮ ለማየት ነው ለእናንተ ግን እሳት ላል በጣም የሚያስደንቀው ደመናው ምንም ያኩ የወረደ ግሎሪ ነው ሂድና አብራላም ወደ ጭጋግና ወደ ሰዓት አልተጠራችሁ ወደ ሰዓትና ወደ ደመና ወደ ጭጋግ ምን አደረገ አልተጠራህም የተጠራው ህያዋን ወደ ሆኑ መንፈሶች ጻድቃን ወደ አባት ክብር ነው የተጠራው ማለት ወደማ ወደ ራሱ ወደማ ወደ ራስ ወደ ወላጅ አባት ክብር ነው የተጠራው የኔ ልጅ አባቴ አልፈልገን ድምጽና ሰማኝ አባቴ በቃ አይልም የልጄ ክብር እኔን ማይቱ ነው አሁን አንተ ወደ ፍልፍት ወደ አባት ተጠርተ ደመናና ንፋስን ጭጋግና ማሰብ በጣም ያሰጋል ደመናም ጭጋግም የወረደበት ዓላማው አለው ለምን ሰው መንፈሳዊ ንቃቱ ስላልነበረ በስጋ ደረጃ ስላልነበረ ኦልሞስት ወደ መታዘዝ የሚመጡት የስጋ ልባቸው ካልፈራ በስተቀር አንዲት እርምጃ ይራመዱ ስለዚህ ለማስደንገጥ ነው የሚመጣባቸው አይደል አሁንኛ በስጋ ደረጃ ምን ታዛቸው ትዛዞች አታላ አይደል ቀድሞ በኮሮና እንኳን ነሳያችሁ ማለት የመጀመሪያ ማስክ አርጉ ምናምን ሲብታጠው ሲባል አረ ፎልስ ውሸት ነው ግን በሐርድ እንደምንታዘዝ የምናቀው አንድ ሰው ብሎ ሚሊኒየም ሲገባ ወዲያው አራት ማስክ ከዛ አልበቃ ብሎ 10 ሳይንት ያዘር እንቀጠቀጣለ ማለት ለምን መታዘዝስ ምን ገባው በፔን ስለሆነ ለምን ስጋዊ ሰው ሁሉ ጊዜ ያለ ፔን ታዘዛችሁ
ለዚህ ያደመና ያሳት ድብልቅልቅ ካለ በስተቀር ድንቀጠቀጣችሁ ተዚላችኋል ዛጋ ደመናና እሳት አውጥቶ ሲያንቀጠቅጠው ወዲያው ህዝቡ ምን አለ አንተ አትናገረን እግዚአብሔር አይናገረን ሙሴን በቃ መፈልገው ይነዋለው እግዚአብሔር ለምን ለመራመድ ይሄንን አይነት ፍራት ያላችሁ አቻለ ለምን እየዘፈኑ ይሞታሉ ዛ የሚጠቅማቸውን እኮ ነው ዛሬም እኛ እኮ ለዚህ ነው የምንሞተው እኮ ለኛ የሚያስብልን ሐሳብ የማየት አቅም የለንም ከፍ ያለውን ነገር ማየት አንችልም እግዚአብሔር ለከነአን ያሰበላቸው እነሱ እዛው ምድረ በዳ ላይ ጥጃ ያረጉ ፓርቲ ያረጋሉ ማለት መሄድ አይችሉም ስለዚህ እንዲንቀሳቀሱ በትንሽ ካሉበት ነገር እንዲሄዱ ደመናውን እሳት ምናምን ያደጋ እናውጣባቸው አንተና እኔ ግን ዛሬ መንፈሳችን ሕያው ስለሆነ ደመናና ንፋስ መጥቶ አይደለም ገና እግዚአብሔር ሲያስብና ቃልን ለምን በመንፈስ አንድ ሆነናል ከሱ ጋር መንፈስ ቅዱስ ልባችን ውስጥ ገብቷል ስለዚህ እግዚአብሔርን ድምጽ እንዲሁ ደመና ሳይጮ ዝም ብለ ሴንስ ታደርጋለ ስለዚህ የተጠራ ነው ወደ ደመናና ወደ ጭጋግ ሳይሆን ወደ ራሱ ወደ አባታችን ስለዚህ ሐዋርያት አንድ ቀን አባት ራሱ ስጋ ለብሶ በሰፈራቸው እንደሚገኝ ያችን ቀን ለመናፍቅ ያስቡ ነበር መዝሙራት ዳዊት ኢሳይያስ ሁሉ የተናገሩት ስለ አንድ ስለማን ነው ስለ ኢየሱስ ነው ኢየሱስን ለማምጣት ነው ሃይማኖት ግን ማተኑ ፈሪሳውያን ግን ስለ ሙሴ እና ስለ አብርሃም ዲቴል ያቃሉ ስለ ወላጅ አባታቸው ግን አያቁ ኢየሱስ ከወላጅ አባታቸው ከዛ ምን ይላሉ ያስተማራቸው ሙሴን እናቀዋለን አብርሃምን ተበልጣል ይሉታል እንዴ እነሱኮ ሊነግሯቸው የመጡት ስለማን ነው እነሱ አብርሃምን አግኝተ በአብርሃም የተናገረውን እኔን ካላገኘ በአብርሃም ህይወት የለበትም አብርሃም ህይወት ሊሰጥ አይችልም አሁን ስለ ሙሴ መጻፍ ድብና አድርገ ብታጠና አጥንተ ከጨረሰ አስተምር ስኮላር ሆነም ሲወል ተገባል ስለ አብርሃም አስደናቂ ሰባኪ ሆነ ህይወት አይኖርልም ለምን በዛው ህይወት የተቀመጠው ስለማን ነው ህይወት እንዲሆንላችሁ ከነዚህ መጻፍት እኔን ስላላገኛችሁ ህይወትን ልታገኙአችሁም ስለዚህ የሚፈርድባችሁን ያርለውም የምታነቡት ያው መጻፍ ለምን ሙሴ የምትጠይቀው ለነገር የመጣውት እኮ ስለኔ ደመና ምናምን ጭጋግ ምናምን አስልቱጉ መጻፍ አይደለም ለነገር የመጣውት ማንን ስለ ኢየሱስ አብርሃምን የምትጠይቀው እኔ አብርሃም 70 አመት 90 አመት ቦልጄ ምናምን አይደለም ያን ሁሉ ፕሮሰስ የተባለው ማን ነው ኢየሱስ የሚባለው ነገር ነው ስለዚህ ከመጻፍቶች አለ እኔ ስላላገኛችሁ በእነሱ ህይወትን ልታገኙ አትችሉም አሁን ወደ እኔ ተመለሱ አሁንም ኮንሽሳችን ወደ አንተና ወደ አባታችን መመለስ ምንድነው የሚያስፈልገን በርግጠኛው እግዚአብሔር ያከበረው አንተን ነው እግዚአብሔር ደስ የሚለው አንተን ራስህን ህይወቱን ሰጥቶ አክብሮ ውጫዊ ነገሮች ላይ እንዲያከብረህ ስትታገል በጣም ነው የሚያዝነው አቴንሽን ከራስ ውጭ ሆኖ ውጫዊ ነገር ላይ ሲሆን አገልግሎት ላይ ሲሆን ፊዚካል ነገር ላይ ሲሆን በጣም ነው የሚያሳዝነው ክብራችሁን በዚህ ስትለኩ በዚህም ተዋርዳችሁ ስትሰቃዩ ማየቱ በጣም ነው የሚያሰቃየው በጣም ነው የሚያሳዝነው እግዚአብሔር ያህል የከበረ ሰው በለበሰው ልብስ ራሱን አይቶ የሚሰቃይ ሰው በጣም ነው የሚያሳዝነው ወይም ደግሞ በሌሎች ነገር ላይ ከብር ያለው ብሎ የሚንጠራራ ሰው በጣም ነው የሚያሳዝነው ምክንያቱም ሰው ወደቀ ሲባል ምድር ላይ እግዚአብሔር ለሰው የዞረበት የሸሸበት ቀን የለም ፊቱን ያዞረበት ቀን የለም ሃይማኖት ነው ሰው ነው እግዚአብሔር ፊቱን አዞር ኃጢአትን አልሰራም አለ የትኛው ዘመን ነው እግዚአብሔር ፊቱን አዞረ ብለም ታስብ እስኪ በደንብ አስብ የትኛው ዘመን ነው ጽድቅ በነበረበት ጊዜ እግዚአብሔር አወራው ልክ ኃጢአት ስራ ደግሞ ፊቱን አዞረ አዳም ወድቆ ከእግዚአብሔር ጋር ያወራ አልነበረም እንዴ ነገሩኝ ያወራ ነበር አወራ ግጥም አድርጎ ያወራ ቀጥሎስ ቃይልስ ሰው ገሎ ማን ያደነው ማን ያደነው ሟችም ገዳዩም እኮ እግዚአብሔር ልጅ ናቸው በቃ ምንም ችግር የለም የትኛው ቅድስና ነው የሳበለት ያለ ቅድስና እሱ ማየት ምናምን አትበል ከቅድስናችሁ በላይ የእናንተ ማንነት እጅግ የከበረ እግዚአብሔር ግን ሁሉን ነገር ወደ አንተ ሲመጣው ያንተን ነገር ወደ ተሻለ ነገር ለማምጣት እሱ ያስፈልጋል ደካማ ብትሆንም ኃጢአተኛ ብትሆንም ያለ እሱ ልትድን አትችልም የምትድንበት አንዳች ነገር የለም ስለዚህ ወደ ቃይልም ወደ አብርሃምም ወደ ሁሉም ወደ ጥፋተኞችም የሚሄደው ብቸኛ መዳኛቸው ማን ስለሆነ ራሱ እግዚአብሔር ስለሆነ የምትድንበት አለ ነገር ቢሆን ኖሮ ፊቱን ያዞረብህ ነበር እግዚአብሔር ካዞረማ የሚመልስልህ ማን እንደዚህ አታስብ ቀላል አይመስላችሁ እንኳን አዞራለን እኛ የሰራነው ኃጢአት
ከኛ መወገድ ስላለበት ሌላ ኃይል ማስወገድ ስለማይችል እሱ ራሱ ህይወቱን ሰጥቶ ነው ከኛ ያለቀቀው። አንተን የሚነካ እኔን ይነካል የተባለው ቃል ተፈጸመ። ለዚህ በሽታው ወደኛ ለመጣ በሽታው እርሱ ጋር መጣ። ኃጢአት ነካ እሱን ነካ። እኛ ጋር የደረሰ ነገሮች ሁሉ እሱ ጋር መጥቷል። ስለዚህ ይሄንን ያህል ስለኛ ኃጢአቱ ነው እኛን ወደ ክብር ለማምጣት የመጣበትን ክብር። ሰው ራሱን በዚህ ነገር ላይ አይቶ የማይዝናና የማያርፍ ከሆነ በየትኛው ነገር ልታርፉ ታስባላችሁ? በየትኛው ነገር ልትዝናኑ ትችላላችሁ? አንድ ነገር ልንገራችሁ። የሚቀጥለው እሁድ በስጋ ስላለን ፍርሃትና ክብር ነግራችኋለሁ። የእውነት ነው። የመጨረሻው ነገር ነግራችኋለሁ። በህይወታችሁ አደገኛ ነገር ነግራችኋለሁ። እግዚአብሔር የመጨረሻውን ክብር አክብሯችኋል። ይህንን የዓለም ዘንድ ያለውን ታላቁን ፍርሃት፣ ማንም የማይችለው ፍርሃት፣ የኃጢአት መለየት ኃጢአት የሚያመጣው ፍርሃት ነው። ይህንን ፍርሃት አንተ ሳትጠይቀው አንተ ሳትጸልይ ያለሱ ማለፍ ስለማትችል እሱ ራሱ መጥቶ ይህን ፍርሃት ከአንተ ምን አድርጓል? አስወግዷል። መዝሙር 22 ላይ ከባዱ ፍርሃት ኢየሱስ የፈራው ፍርሃት፣ ኃጢአት የሚያመጣው ፍርሃት ብቻ ነው ከባድ፣ አንተን ማጣት ነው። እግዚአብሔር ከዛ ሁላችንንም ወደ ክብር ወደ ቦታችን ወደ ስፍራው እሱ ካስመጣን ከመለሰን በኋላ ወደ ስፍራው ከመለሰን በኋላ የሚቀጥለው ህይወት እንዴት ይኖራል? እንዴት እቀጥላለሁ የምትሉትም የሚቀጥለው ሳምንት በደንብ ዲቴል አሳያችኋለሁ። አሁን ግን አንድ ነገር ልንገራችሁ። የእውነት ስለራሳችሁ ያዘናችሁበትም ወይም የተመካችሁበትም ነገር ሁሉ ከማንነታችሁ ውጭ ከሆነ አንድ ነገር አረጋችሁ አራግፉት። ጳውሎስ እንዳለው በክርስቶስ ዕውቀት ራሴን ስመለከት አይሁዳዊነትን፣ ዕብራውያንነትን፣ የተማርክነትን፣ ዝናን፣ ሁሉን ነገሮች ሁሉ በክርስቶስ ካገኘሁት ሬቨሌሽን ነው የተነሳ እንደ ጉድፍ ምን አደርገዋለሁ? እቆጥረዋለሁ። ለምን? ጳውሎስ ራሱን እግዚአብሔር እንደሚያየው ምን ስላደረገማት አየ። ስለዚህ ለካስ የምንጠራራበት የሚነገሮች ሁሉ አመድ ነው። ራሴን በዚህ ክብር አየሁት። አያችሁት? እግዚአብሔር እናንተን ሲመለከት የእናንተ ርቀት አይገባኝም፣ ወይኔ አመድ ነኝ፣ እንደዚህ ነኝ የሚለው ነገር ሁሉ እግዚአብሔርን ፈጽሞ አያስደስተው። ወደዛች ሰማርያዊት ሴት ሲመጣ ወደ እሷ ሲመጣ በምንድን ነች? የመጀመሪያ እሷ ላላ ኢየሱስ ይዞላት ለመጣት ለነገር እንደማይገባት ራሷን አጥራ የተቀመጠች ነው። አንደኛ እኛ ከእናንተ ጋር ህብረት የለንም፣ እናንተ ጋር አብረን ኖር በሰው ደረጃ እንኳን በብሔር ደረጃ እንኳን ራሷን ዝቅ ያደረገች ነች። እናንተ አይሁዳኖች ታች ነች። በፖለቲካ ደረጃ ራሷን ዝቅ ያደረገች ነች። ቀጥሎ ደግሞ እኛ አይሁዳዊ ምናምንን ምንድን ሳምራውያን የምንሰግደው በዚህ ነው። በሃይማኖቱም ደረጃ እናንተ ኢየሩሳሌም ለው፣ እኛ ደግሞ በየተራራው ነው የምንሰግደው። ስለዚህ ታች ነን። ቀጥሎ ደግሞ በሜሬጅ ደግሞ ምን ያደረገች ነች? በደንብ የደቀቀች ነች። 5 ጊዜ ፈታ ያገባች ነች። ጌታ ኢየሱስ ይህን ሁሉ ሳያቀርቶ ነው አንዳችም አያቅም። እግዚአብሔር እንዲህ ታሪክን አያቅልን። አንተ ራስን ጌታ ነኝ ታች ነኝ ብትል ያንተ ክብር የእሱ ክብር እንደሆነ ያውቃል። ሜሬጅ ዲፋይን አያረጋትም። ሊሰጣት ለመጣው ህይወት የእሷ ሁኔታ አይከለክለው። እኔ ለምሰጥሽ ነገር ግን አንቺ ኳሊፋይ ነሽ። አንቺ እኔ ለማድረግልሽ ነገር ብቁ ነሽ፣ ለዚህ ህይወት ብቁ ነሽ። ሁሉን ነገር አልፏል። ዛሬ አይገባውም የሚባል ሰው የለም። ራሱን ግን ወይ ታላይ አድርጎ በቃ ጀግና አድርጎ ያስቀምጣል፣ እንደ ሷ ደግሞ ታች አድርጎ ይተቀምጣል። እግዚአብሔር አንተ በውጫዊ ነገር ራስን ባየበት ነገር አይቶ አያውቅም። አንተና እኔ የመጨረሻ የሚገባን ስጦታ ከአባታችን ሰጥቶናል። ያም እግዚአብሔር ደግመን የማንጠመበትን የህይወት ወንዝ በውስጣችን አፍልቆን። ከዚህ ብለሲንግ ሌላ ምንም የለም። ሁሉን ነገር ህይወቷን ለማርካት የምትጠርበት ነው። ግን ብትጠጣው ግን እርካታ አልታገኝበት። ከመሬጅ ለመርካት የሚሮጥ ሰው አለ። ከሃይማኖት ለመርካት የሚሮጥ ሰው አለ። ከብሔሩ ለመርካት የሚሮጥ ሰው አለ። ብትጠጣውም ደግመ መጠማተ አይቀርም። ውሸቷ እየጠጣ ከምትሰቃይ
በመንፈስ አንዴ እግዚአብሔርን መልክ ካየ ደግመ ምን አታረግም? ፈድ በሚያገል ክብር በሚነካና በሚዳሰስ ክብር ራሳችሁን አትነኩ። በስጋ ማየት የመጨረሻ በክርስትና የተሰቃየሁት ምን ወሬ ነው? ማንንም ሰው በስጋ አናይ ራሴንም አላየው። በስጋ ይመጥቶ የሚሰማኝ ማንኛውም ስሜት አላዝነለት። ይሄን ትምርት አለ በጣም ረጅም ትምርት ስለሆነ ዛሬ ተስልካኩ ወለዚ ነው የሚቀጥለው ሳምንት አስተምራችሁ ተስፋ ትቆርጣላችሁ። አሜን እንድትሉ አይደል ማስተምራችሁ? ተስፋ እንድትቆርጡ ነው ማስተምራችሁ። እስኪ ተስፋ እንድቆርጥ ማለት እና ተስፋ ካልቆረጥን ደግሞ ወደ መዳን አንመጣም። እና እንደ ኢየሱስ ተስፋ የማስቆርጥ ትምርት አለ። ስለጋብቻ ሲያስጠይቁት አይደል? ስለጋብቻ ሲያስጠይቁት ማን ነው ምናገበው ምናምን ያሉ ምናምን ሲጠይቁት እንግዲህ ከመጀመሪያው እንዴ አልነበረ ሙሴ ለፍቻዋ ለምትጠለበት ድብዳቤ መፋታት የለም ምናምን ብሎ ሲነግራቸው ታዲያ ማን ሊደነ ማን ያገ ማን ይችላል ምናምን ብሎ ተፈራርቶ። ስለዚህ ኢየሱስ መልስ ተስፋ የሚያስቆርጥ ነው። ተስፋ ያስቆርጠው ግን ወደ አቅማቸው እንዲመጡ ወደ ብለሲንጋቸው እንዲመጡ። ጌታ ይመስገን። አንዱ ወንጌል የወንጌል ዓላማ የኛን ኤፈርት ምን ማድረግ ነው? ማጥፋት ማስጨረስ። ኦንሊ የምትሆነው ነገሮች ሁሉ በእግዚአብሔር ደስ የሚለው ጻድቅ ነኝ በአብ ቀኝ ተቀምጫለሁ ያንተ ኤፈርት የለበትም። ሄደ መዝናናት ካልሆነ በስተቀር መጮ ካልሆነ በስተቀር ሌላ ያንተ ነገር የለበትም። ያንተ እንደዚህ ባል ነገር የለም። ስለዚህ ሪቫይቫል እንጸልይ ጸምጾሎት 40 ቀን ስታለው የዛን ጊዜ የመጨረሻ ኃጢአት ማለት እሱ ነው። ግን ደስ የሚለው ከጠፋው ልጅ የምንማረው እንደ ባሪያ ብሎ እንደዛ አሰው መጥቶ ወዲያው አባቱ በሪቻርድለት መደነሱ ነው። እኛም ዛሬ ዝቅ ብለን ብንመጣ አባታችን ባሰበልን ሐሳብ ግን ዛሬ ሰለብሬት እናደርጋለን፣ ሐሴት እናደርጋለን፣ ቀና ብለን እንሄዳለን። ሃሌሉያ። በራሳችሁ አትፈሩ። ዛሬ እግዚአብሔር ምን እንደሚያስደስት ታውቃለህ? ይባረከኛል ምናምን ታርል በራስ ኮንፊደንስ እንዲኖር ቀና ብለ እንድትይ አንገትን ቀና አድርገ የስ ብለ እንደዛ ሴት ዋን ሰጥቶኛል ብለ አዛውን ስራ አንጥለ ወው ያርክ የጮክ ባደረባ እንድትይ ማለት ምንድነው የሆነው ነገር ማለት። ስለዚህ የህይወት ዋወንጭ አንዴ ጠጥቻለሁ። የሚያሳፍር የምመካበት አንዳች ነገር የለም። አባቴ በሚያቀኝ ዕውቀት ራሴ የምናደርጋለሁ ተቀብየዋለሁ። ዋው ፕሬዝ ጋድ። በዚህ ክብር ራሴን አስታረጋለሁ። አባቴ ደስ ይብለው ቀና ቀና ስለ ቀና ቀና ስል ነው ይሄው ቀና ቀና ስል አንገቴን የሚያስደፋ ነገር እንዳይ እንዲሰማ አልፈልግም። የሚቀጥለው ሳምንት ይውላችሁ እነግራችኋለሁ። እውነቴን ነው። መንፈሳዊ ያልሆኑ ችግሮች እንደሚያስቸግሩ አሳያችሁ። አሁን እኛ በመንፈሳዊ ደረጃ አንዳች ችግር የለብንም። እግዚአብሔር ለኔ በረፍት ውስጥ ነው ያለው። አሁን እዚህ እንደማየው እዚህ እንደሚወራው ሪ ወይኔ ወይኔ ብሎ ምንም አንድ ቀን ማሰው አያውቅም። አንድ ቀን ውድ መጣ ብሎ አያውቅም። እግዚአብሔር ስለኔ እግዚአብሔር በረፍቱ ነው። እኔም ራሴ በረፍት ውስጥ ነው ያለሁት። እኔ ራሴን እዚህ ራሴ ማሰቃየው ማለት እግዚአብሔር በእኔ ምክንያት ካረፈ እኔ ምን አደርጋለሁ? አይደለ? አሁን ብትጠይቁት እግዚአብሔር በምንድን ነው በምን ውስጥ ነው? እኛ ነው ወደ ምን አመጣመደ? ስለዚህ ወደ ረፍት አሁን እያላችሁ ሂሳብ እያለ ወይ ክራ እያለ ወደ ረፍት ግቡ። ኦ ፕሬዝ ጋድ። እስኪ ወደ ረፍት ገባለሁ በለዙ። ጸልይ ጸልይ የሚል ከሆነ አቁም፣ ወደ ረፍት ግባ። ለማረፍ መጸለይ የለብህ ማለት በምን ውስጥ ነው ያለው ማለት በረፍት ውስጥ ነው ያለው። እስኪ በረፍት ውስጥ ብለ መዝናናት አለባት። መዝናናት አንሶ ገንዘብ እንድትቆጥብ ካረገ በትን ለምንድን ነው የምትቆጥበው? ፍርሃት ከሆነ ተዝናና። ጮክ ብለ እንዳትናገር ነምን የሚያስፈልገው ጮክ ብለ ተናገር። ምክንያቱም የሚያስፈራ አንዳች ነገር የለም። የመጨረሻውን ሰላም ውስጥ ገብተሃል። ሃሌሉያ። ሞ ፕራሺ ላባስ። ታዲያ የምፈራው ምንድን ነው የምትሉን ነገር ከፈለጋችሁ ሰው ጋብዛችሁ የሚቀጥሉት ነው ይሁላችሁ። ተስፋ ትቆርጣላችሁ። የሚቀጥለው አሁን ያለነው የትኛው ቦታ ነው? የትኛው ቦታ ነው ያለነው? የመጨረሻው ነገር ለምብላችሁ ይሁላችሁ። ጌታ ሁልጊዜ አንዳንድ ችግሮች ድራግ ያደርጉና ካለንበት ሰብስበው መጥተው ያስጸልዩናል። ችግር ባይስበን መልካም ነው። ለምን አንዳንድ ጊዜ መጸለይ ኦፕሽን ካለን ምን ዝናና ምን በላ ምን ጥጣ
ጥሩ ምን አገኝ ከሆነ መዛለት ትርጉሙናል እንዴ ሁለተኛው ወቀት የሚያስፈልገው ችግር መስበር አለ ይሄ መዝናናት ፊዚካል ኮንፈርትን መስበር ኖሌጅ ያስፈልጋል ብዙ ሰው የሚሸወደው እዚህ ግዜ ግን ችግር ከመጣ መግቢያ ሞጫ ከይጣ ምን እድላል ብትወጣ ሻይ ቤት ዝግ ነው ሞት እዚህ ጋር አለ ሞት ወራንተ እየመጣ ነው የምን መዝናናት ነው ስለዚህ ብቸኛ መንፈሳዊነት ነው ትልቁም ባይብል ይዤ አይደል እንዴ ፓስተርዬ ያኔ ሮን የምትለኝ ሰው አሁን ተጨምረና ፓስተር ትለኛል ለምን ግን ጌታ ይመስገን እግዚአብሔር ደግ ነው ስንመጣ አይነቀርም ችግሩን አያነቀውም ስመጣ ኮሙኒኬሽን ስለሆነ ብርሃን አገኛለሁ እውቀት ሳገኝ እዛን ጊዜ ችግሩ ላይ ራሴ ነቅያ ባረዋለሁ ከዛ በዛ ትምህርት ደግሞ ደግሜ እንዳልሸገር እግዚአብሔር ጥበቡን ምን ያደርገኛል እሳትቀኛል ከዛ በኋላ የምማረው ትምህርት ደግሞ ካለውበት ከምቸገርበት ኤሪያ ስፍራ እንድቀይር ያደርገኛል ይህንን ነገር ነው አሁን ሁላችንም በዚህ ሰዓት ነገሮች በስጋ ተቆንጥጠን ከምንመጣ በሪቨሌሽን ትሩዝ መኖር እጅግ ከፍ ያለ ነገር ነው ስለዚህ ምንም ነገር በስጋ ብትሞሉም አትደላደሉ ህብረት ሁሌ የማያቋርጥ ነገር ስለሆነ ሁሌ ህብረት ማድረግ ጀምሩ ስለዚህ እግዚአብሔር አባታችን ደግሞ ለኛ እጅግ ቅርብ ነው ከጠየቅነው ከጸለየነው ከጮህነው በላይ ለኛ ቅርብ ነው አሁን ራይት ነው እኔ የት ነኝ ያለኝ የምትሉት ነገሮች ሁሉ ነግራችሁ ኢትዮጵያ ውስጥ አይደላችሁም በቃ በገንዘብ በባንክ በመናምን ውጥረት ውስጥ አይደለም ያላችሁት ያለ እናንተ ምለው ማለት ስጋችሁን አይደለም እናንተ የእናንተ ሩል ማንነት ማለት ያለው የስፍራ ነው ስለዚህ እቺን ቃል እቺን ሳምንት ሜዲቴት አድርጉሽ ባለፈው ሳምንት ልሳጸልይ ብያችሁ ነበር አይደል የጸለያችሁ ሰዎች አላችሁ ብዙ ነገር አግኝታችኋል በጣም እስካሁን ድረስም ማቋረጥ አልቻልኩም ኢቭን መብላት እስኪ ሰለችን ድረስ ማለት በጣም ከመጸልይበት ጊዜ በጣም በልሳን በመጸልይበት ጊዜ ከሚያጋጥም ያንዱ ዲስትራክሽን ምግብ ያስጠላኛል ቀጥሎ ደግሞ መተኛት አልችልም እመረቀናለሁ ማለት ከዛ አይኔ ፈጥኖ ጧት የሚነቃው ማለት እንድጸልይ ከሆነ መተኛት ካስፈለገኝ በልሳን መጸለያ ማቆም አለብኝ ማለት ቦዴ ጧት ላይ እንዲተኝቼ አይኔ ጧት የሚነቃው ማለት ግን በደንብ ምንም የተረበሸ ነገር የለኝም ማለት ድካም የለበትም በጣም ያስደስታል እና በጣም በማያቋርጥ ነገሮች ነው ብዙ ነገር መጽፎ ማለት ነው እና እግዚአብሔር always እሱ የታመነ ስፍራ አለ እኛ የቀላቀል ለራሳችን ብዙ መዝሙርም አይገባኝም ይገባኛል ብለን በነምን እግዚአብሔር በቦታው ነው ያለው የሚሰጣችሁ የተገባችሁ ነገር ብቻ ነው የተገባችሁ ደግሞ የሱ ክብር ነው ሃሌሉያ መዝሙር 16 ላይ ያለው ሁላችሁም እንቆማለን ይሄን ይዘን በእግሮቻችን እንቆማለን